ሰላም እንዴት ናችሁ? ውድ የጤና ቃልች ቤተሰቦች እንደምን አላችሁ? ዛሬ ደግሞ ቆንጆ ፕሮግራም ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ በሆኑ ጉዳዮች ላይ እንዲሁም በእናቶችና በህፃናት ጉዳዮች ላይ ቆንጆ ፕሮግራሞችን እያዘጋጀ ይዞ ይቀርባል። እንግዲህ እንደተለመደው ዛሬም ቆንጆ ፕሮግራም ይዞ ይቀርባል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በድጋሚ ጋብዛለሁኝ። መልካም ጊዜ። የዛሬው የፕሮግራም ርዕስ ተደጋጋሚ የጽንስ መጨንገፍ ይሰኛል። ተደጋጋሚ የጽንስ መጨንገፍ ምንድን ነው? የጽንስ መጨንገፍ አንዲት ነፍሰ ጡር ሴት እርግዝናው 20 ሳምንት ሳይሞላው በራሱ ጊዜ ሲቋረጥ ነው። አንዲት ሴት 3 ወይም ከዚያ በላይ በተከታታይ የጽንስ መጨንገፍ ሲያጋጥማት ነው። ለተደጋጋሚ የጽንስ መጨንገፍ ምክንያት ምንድን ነው? አንዳንድ ሁኔታዎች ለጽንስ መጨንገፍ ምክንያቶች ሊሆኑ ይችላሉ። የጽንሱ የክሮሞሶም ችግር። ክሮሞሶም በሺዎች የሚቆጠሩ ጅኖችን የያዘ ሴሎች ናቸው። የክሮሞሶም ችግሮች አብዛኛውን ጊዜ በአጋጣሚ የሚከሰቱ ናቸው። ሆኖም ግን አንዳንድ ጊዜ የሚከሰቱት የእናት ወይም የአባት ክሮሞሶም ችግር ስላለባቸው ሊሆን ይችላል። ይህ ሁኔታ በአብዛኛው በእድሜ የገፉ እናቶች ላይ ይከሰታል። ከእናትየው የበሽታ መከላከል ስርዓት ጋር የተያያዙ ችግሮች፣ የእናትየው የውስጥ ደዌ በሽታዎች መኖር፣ ለምሳሌ የስኳርና የታይሮይድ በሽታዎች፣ የማህፀን ውስጥ ቅርጽ የሚቀይሩ አንዳንድ የተፈጥሮ ወይም ከጊዜ በኋላ የሚከሰቱ ችግሮች። ይሁን እንጂ አብዛኛውን ጊዜ ዶክተሮች የተደጋጋሚ የጽንስ መጨንገፍ ምክንያት ሊያውቁት አይችሉም። ለጽንስ መጨንገፍ ምክንያት ለማወቅ ሐኪሜ ምን አይነት ምርመራ ያደርጋል? የጽንስ መጨንገፍ ለምን እንደነበረ ለማወቅ ዶክተርሽ ወይም ዶክተራችሁ ከአንቺ ጋር እየተነጋገረ ስለ ቀደምት እርግዝናሽ፣ ስለ የወር አበባና የጤና ሁኔታሽ ይጠይቃል። የማህፀን ምርመራን ጨምሮ አጠቃላይ የአካል ምርመራ ያደርጋል። የደም ምርመራዎች እንዲያደርጉ ያዛል። እነዚህ የሚያጠቃልሉት በሽታ የመከላከያ ስርዓትን፣ የደም መርጋት ስርዓትንና የሆርሞን ደረጃ ምርመራዎች ነው። በተጨማሪም እንደ ታይሮይድ በሽታ ወይም የስኳር በሽታ የመሳሰሉ አንዳንድ የጤና ሁኔታዎችን ምርመራ ያካትታል። ለምሳሌ አልትራሳውንድ፣ ሂስተሮስኮፒ። ይህ ካሜራ ያለው ቀጭን ቱቦ ወደ ማህፀን ውስጥ አስገብቶ የማህፀን የውስጥ ክፍል ምርመራ ነው። የክሮሞዞም ምርመራ፣ ይህ በዘረመል ወይም በጄኔቲክ ላይ ችግር ካለ ለማወቅ የሚደረግ ምርመራ ነው። የአንቺ ወይም የባለቤትሽ የክሮሞዞም ምርመራ ከመደረጉ በፊት ከጅን ምርመራ አማካሪ ጋር እንድትወያይ ይደረጋል። የተደጋጋሚ የጽንስ መጨንገፍ ህክምናው ምንድን ነው? ህክምናው መንስኤውን መሰረት ያደረገ ነው። ለምሳሌ አንዳንድ ጊዜ በማህፀን ውስጥ ያለን ችግር በቀዶ ህክምና ሊታከም ይችላል። አንዳንድ የበሽታ መከላከያ ወይም የሆርሞን ችግሮች በመድኃኒት ሊታከሙ ይችላሉ። ድጋሜ የጽንስ መጨንገፍ እንዳይኖር በራሴ የማደርገው ነገር አለ ብለሽ ልጠይቂ ትችያለሽ። ለዚህም መልሱ የጽንስ መጨንገፍ በእርግጠኝነት እንዳይኖር ለማድረግ የሚያስችል መንገድ የለም። ይሁን እንጂ ሲጃራ፣ የአልኮል መጠጥ፣ ኮኬን እና የመሳሰሉትን ነገሮች በማቆም እና ክብደትሽን በመቆጣጠር የጽንስ መጨንገፍ እድልሽን ልትቀንሽ ትችያለሽ። ለመጸነስ ስታስቢ ወይም መጸነስ እንዳወቅሽ ወዲያውኑ ሐኪም አማክሪ። ከተደጋጋሚ የጽንስ መጨንገፍ በኋላ መጨነቅና ማዘን የተለመደ ነው። አንዳንድ ሴቶች ግን በጭንቀት ይወጣሉ። የመንፈስ ጭንቀት የከፋ ከሆነ ግን ሐኪም ወይም ነርስ ማማከር አለብሽ። አንዳንድ ሕክምናዎች የመቋቋሚያ ስልቶች አሉ። አንዳንድ ጊዜ ተመሳሳይ ችግር ካጋጠማቸው ሰዎች ጋር ተገናኝቶ መወያየት ጠቃሚ ሊሆን ይችላል። በስነ ተዋልዶ ጤና ዙሪያ ጠቃሚ ፕሮግራሞችን ለማግኘት ከፈለጋችሁ እንግዲህ የጤና ቃል ኤችዲን ሰብስክራይብ ማድረግ ነው። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ጤና ነክ ጉዳይ እስከምንገናኝ ድረስ አብራችሁን ለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። መልካም ጊዜ ይሁንላችሁ።